ከድርሰት ዓለም በዚህ ከድርሰት ዓለም በተሰኘው ዝግጅታችን የተለያዩ ልቦለዶችና ግጥሞችን እንዲሁም አዝናኝና አስተማሪ ስነ ጽሑፎችን እናቀርባለን። እርሶም ከወደዱን ላይክ ሼር ሰብስክራይብ እና መሰግናለን። የፍርድ ቀን ዘመቻ ደራሲ ሲድኒ ሼልደን ትርጉም ብስራት አጥላባቸው ምዕራፍ 2 የብሔራዊ ጸጥታ ወኪል National Security Agency Fort Meade Maryland ውስጥ በ82 ኤከር መሬት ላይ የተመሰረተ ሲሆን ሁለቱም ምንጻው ባንድ ላይ ተዳምሮ ላንግሌ ቨርጂኒያ ከሚገኘው የሲአይኤ ዋና መስሪያ ቤት የበለጠ ነው። የብሔራዊ ጸጥታ ወኪል የተቋቋመው የዩናይትድ ስቴትስ መገናኛ አውታር መረጃ ስብስብ ለመሰብሰብ ሲሆን በሺህ የሚቆጠሩ ተቀጣሪ ሰራተኞች ያሉት በሚያደርገው እንቅስቃሴ በጣም በርካታ የሆነ መረጃ የሚያመነጭ ከነዚህ መረጃዎች በየቀኑ ከ40 ቶን በላይ የሆነ የወረቀት ሰነድ የሚከመርበት የስለላና የመረጃ ድርጅት ነው። ሮበርት የመጀመሪያው የመግቢያ በር ላይ ሲደርስ ከና በሚገባ አልነጋም ነበር። ባለስምንት ጫማ ከፍታ ወዳለውና በሸዋማ ሽቦ ወደ ታጠረው አጥር መኪናውን እያሽከረከረ ሄደ። በሩ ላይ አንድ የዘቦች ቤት ሲኖር ሁለት የታጠቁ ዘቦች አካባቢውን በንቃት በመቃኘት ላይ ነበሩ። ሮበርት በሩ ላይ ሲደርስ አንዱ ዘብ በቦታው ሲቆይ አንደኛው ከዘቡ ቤት ወጣና ወደ ሮበርት መጥቶ ምልርዳ ሲል ጠየቀው። ኮማንደር ሮበርት ቤላሚ ነኝ፣ ጄኔራል ሂሊያርድን ለማየት ነው የመጣሁት አለ። መታወቂያውን ቢያሳዩኝ? ሮበርት ቤላሚ ከቦርሳው ውስጥ የ17ኛውን ቀጠና የባህር ኃይል መረጃ ጽህፈት ቤት አባልነት የሚያሳይ መታወቂያ ካርድ አወጣና ለዘቡ ሰጠው። ዘቡም መታወቂያውን በጥንቃቄ ከመረመረ በኋላ አመሰግናለሁ ኮማንደር ብሎ መለሰለት። ቀጠለና ዘቤት ውስጥ ለቆሞ ባልደረባው ምልክት ሲሰጠው የመግቢያው በር ወለል ብሎ ተከፈተ። ሮበርት መንገዱን ወደ ውስጥ ሲጀምር ዘቤት የቆሞ ጠባቂ ስልኩን አነሳና ኮማንደር ቤላሚ መንገድ ላይ ነው ሲል አሳወቀ። ከአንድ ደቂቃ በኋላ ሮበርት አንድ ሌላ የኤሌክትሪክ ኃይል ያለው አጥር ላይ ደረሰ። አንድ ዘብ ወደ ሮበርት ጠጋ አለና ኮማንደር ቤላሚ ሲል ጠየቀው። አዎ ነኝ፣ እባክህን መታወቂያህን ብታሳየኝ። ሮበርት ለመቃወም ጀመረና ተወው። ምን ዋጋ አለው? ይህ እነሱ የተከለለ የአራዊት ስፍራ ነው። ከቦርሳው ውስጥ እንደገና የመታወቂያ ካርዱን አወጣና ለዘቡ ሰጠው። ዘቡ መታወቂያውን በሚገባ ከተመለከተ በኋላ አመሰግናለሁ ብሎ ለሮበርት መለሰለትና ለሌላው ዘብ የሚታይ ምልክት ሲሰጠው በሩ ወለል ብሎ ተከፈተለት። ሮበርት ጥቂት ወደ ውስጥ እንደነዳ ሌላ ሽምጥ የታጠረ አጥር አጋጠመው። የአምላክ ያለ ባህራዊ ስፍራ ውስጥ ነው ያለሁት አለ ለራሱ። የመታወቂያ ካርዱን ለማውጣት ኪሱ ሊገባ ሲል ዘቡ የመኪናውን ሰሌዳ ቁጥር ተመለከተና እባክህ ኮማንደር መኪናህን በቀጥታ ወደ አስተዳደር ህንፃው ግንዳ፣ እዚያም አንድ የሚቀበል ሰው ታገኛለህ አለው። አመሰግናለሁ። የመግቢያው በር ሲከፈትለት ሮበርት በቀጥተኛው መንገድ ላይ እየነዳ አንድ ነጭ ግዙፍ ህንፃ ፊት ደረሰ። ህንፃው በር ላይ ሲደርስ አንድ የሲቪል ልብስ የለበሰ ሰው በጥቅምቱ የንጋት ውርጭ እየተንቀጠቀጠ ቆሞ ሲጠባበቅ አገኘ። መኪናህን እዚያ አቁማት፣ አስፈላጊውን ጥንቃቄ እናደርግላታለን አለው። ሮበርት ቤላሚ ቁልፉን መኪናው ላይ ትቶ ወረደ። ቆሞ ይጠብቀው የነበረው ሰው በሰላሳዎቹ ዕድሜ ክልል ውስጥ ያለ ቀጠን ዘለግ ያለ የቆዳው ቀለም የገረጣ ሰው ነበረ። ለዓመታት ያህል ፀሐይ ፈጽሞ የነካው አይመስልም። ሃሪሰን ኬለር እባላለሁ፣ ወደ ጄኔራል ሂሊያርድ ቢሮ ወስድሃለሁ አለው።
ሁለቱ ሰዎች ተያይዘው ጣራው በጣም ከፍ ያለ ሰፊ አዳራሽ ውስጥ ገቡ። በአዳራሽ ውስጥ አንድ የሲቪል ልብስ የለበሰ ሰው ከአንድ ጠረጴዛ ኋላ ተቀምጧል። ኮማንደር ቤላሚ የሚል ጥሪ ሰማ። ሮበርት በፍጥነት ዘወር ሲል የተቀመጠው ሰውዬ የያዘው ካሜራ ቀጭ ሲል ተሰማው። አመሰግናለሁ ጌታዬ፣ አለ ሰውየው። ሮበርት ቤላሚ ወደ ኬለር ዘወር አለና ምንድን ነው ጉዳዩ? አለው። ይህ ጉዳይ አንድ ደቂቃ ብቻ ይፈጃል፣ አለ ኬለር። ከ60 ሴኮንድ በኋላ ሮበርት ቤላሚ ፎቶግራፍ የተለጠፈበት ባለሰማያዊና ነጭ ቀለም በደረት ላይ የሚደረግ መታወቂያ ወይም ባጅ ተሰጠው። እባክህ ኮማንደር፣ እዚህ ሕንፃ ውስጥ እስካለህ ድረስ ይህን የመታወቂያ ባጅ በደረት ላይ አንጠልጥለው። እሺ። በረጅም ነጭ ኮሪደር ውስጥ መራመድ እንደጀመረ በየ20 ጫማው ርቀት ላይ የጸጥታ መቆጣጠሪያ ካሜራዎች መተከላቸውን ሮበርት ለማስተዋል ቻለ። ይህ ሕንፃ ምን ያህል ትልቅ ነው? ሲል ሮበርት ጠየቀ። ከ2 ሚሊዮን ስኩዌር ጫማ ትንሽ ከፍ ይላል ኮማንደር። ምን? አዎን፣ ይህ የምንራመድበት ኮሪደር እንኳን በዓለም ላይ የመጨረሻ ረጅሙ ኮሪደር ሲሆን ርዝመቱም 980 ጫማ ነው። ሙሉ በሙሉ ራሳችንን የሚያስችለን ሕንፃ ነው። የገበያ ማዕከል፣ ካፍቴሪያ፣ የተሟላ ሱቅ፣ 8 ሻይ ቤቶች፣ የተሟላ የቀዶ ጥገና ሕክምና መስጫ ክፍል ያለው ሆስፒታል፣ የጥርስ ሕክምና መስጫ ክፍል፣ የሎሬስቴት ቅርንጫፍ ባንክ ቤት፣ የልብስ ንጽህና መስጫ፣ የጫማ ሱቅ፣ የፀጉር ማስተካከያ ሱቅና ሌሎችም ጥቂት የሉ ነገሮች አሉን። ይህማ ከመኖሪያ ቤት የራቀ የመኖሪያ ቤት ነው፣ አለ ሮበርት በሐሳቡ። ቀጥሎም እጅግ በጣም ሰፊና ስፍር ቁጥር በሌለው ኮምፒውተር የተሞላ አዳራሽ ውስጥ ሲገቡ ሮበርት እጅግ በጣም ከመደነቁ የተነሳ ባለበት ቦታ ፈዞ ቀረ። ያስደንቃል አይደለም? አለ ኬለር። ይህ አንዱ የኮምፒውተር ክፍላችን ነው። የ3 ቢሊዮን ዶላር ዋጋ ያለው የሚስጥር ቃላት መፍቻ መሳሪያና አያሌ ኮምፒውተሮችን ያካተተ ቤት ነው። እዚህ ድርጅት ውስጥ ምን ያህል ሰራተኞች አሉ? 16,000 ያህል ይሆናሉ። ታዲያ ከኔ የሚፈልጉት ምን ይሆን? አለ በሐሳቡ። ኬለር ሮበርትን እየመራ ይዞት ሄደና ሌሎች ሰራተኞች የማይጠቀሙበት አንድ የግል አሳንሰር ውስጥ ይዞት ገባ። ኬለር በያዘው ቁልፍ አሳንሰሩን ካንቀሳቀሰው በኋላ አንድ ፎቅ ወደ ላይ ተጉዘው ከአሳንሰሩ ወጡ። እንደገና በአንድ ረጅም ኮሪደር ውስጥ ተራምደው የኮሪደሩ መጨረሻ ላይ የሚገኝ አንድ ቢሮ ፊት ሲደርሱ ቆሙ። ኬለር ሮበርትን እየመራ አንድ ሰፊ የእንግዳ መቀበያ ቢሮ ውስጥ ይዞት ገባ። ቢሮው የአራት ጸሐፊዎች ጠረጴዛ ሲኖረው በዚያ ሰዓት 2 ጸሐፊዎች ማልደው ጠረጴዛቸው ላይ ለሥራ ተገኝተዋል። ሃሪሰን ኬለር ለጸሐፊው ምልክት ሲሰጣት ጸሐፊዋ ጠረጴዛ ላይ አንድ ቁልፍ በጣቷ ስትጫን የውስጠኛው ቢሮ በር በኤሌክትሪክ ኃይል ተከፈተ። ክቡራን፣ እባካችሁ ወደ ውስጥ ግቡ፣ ጄኔራል ሂሪያርድ እየጠበቋችሁ ነው፣ አለቻቸው። ሮበርት ቤላሚ ሃሪሰን ኬለርን ተከትሎ ወደ ውስጥ ገባ። ቢሮው በጣም ሰፊ ከመሆኑም በላይ ግድግዳውና ኮርኒሱ ድምፅ እንዳያስገባና እንዳያስወጣ ሆኖ የተሠራ ነው። ክፍሉ ምቾትና ቅንጦት ባላቸው ዕቃዎች፣ በፎቶግራፎችና የግል ስብስብ በሆኑ ዕቃዎች ተሞልተዋል። በአጠቃላይም የጽሕፈት ቤቱን አደረጃጀት ሲመለከቱት እዚህ ቢሮ ውስጥ ተቀማጭ የሆነው ሰው ጠረጴዛው ላይ ብዙ የሥራ ሰዓት እንደሚያሳልፍ ያስረዳል። የብሔራዊ ጸጥታ ወኪል መስሪያ ቤት ምክትል ዳይሬክተር የሆነው ጄኔራል ማርክ ሂሊያርድ በመካከለኛው 50ዎቹ የዕድሜ ክልል ውስጥ የሚገኝ ፊተ ገጹ እንደ ብረት የጠነከረ፣ ሁኔታው እንደ በረዶ የቀዘቀዘ ብረት መሰል አይኖች ያሉትና ቁመናው ቀጥ ያለ ሰው ነው። ግራጫማ ሙሉ ልብስ በነጭ ሸሚዝ ለብሶ ግራጫ ከረባት አስሯል። ሮበርት የጄኔራሉን አለባበስ መልከት አደረገና በሐሳቡ እኔም ጥሩ የአለባበስ ቀለም መርጫለሁ አለ።
ጄነራል ሂሊያርድ ይህ ኮማንደር ሮበርት ቤላሚ ነው አለ ኬለር እዚህ ድረስ ለመጣ እንሰግናለሁ ኮማንደር አለ ጄነራል ለክ የሻይ ግብዣ ጥሪ መስል ጄነራሉና ሮበርት እጅ ለእጅ ከተጨባበጡ በኋላ ጄነራሉ ሮበርትን ተቀመጥ ኮማንደር ቤላሚ አንድ ሲኒ ቡና እንደምትጠጣ እርግጠኛ ነኝ አለው ሰውየው የሰውን አምሮ ያነባል ማለት ነው አሁን ጌታዬ አለ ሮበርት ሃሪሰንስ ሲል ጄነራሉ ጠየቀ የለም አልፈልግም አለና ሃሪሰን ወደ ጥጋ አንድ ወንበር ላይ ተኮፈሰ ጄነራሉ አንድ መጥሪያ ተጭኖ በሩ ሲከፈት አንድ የሩቅ ምስራቅ ተወላጅ የሆነ ሰው የምግብ ቤት ኮት ለብሶ በማቅረቢያ ትሪ ላይ ቡናና የዳኒሽ ጣፋጭ ብስኩት ይዞ ገባ ሮበርት አስተናጋጁ ሰው ምንም አይነት የመታወቂያ ባጅ እንዳላደረገ አስተዋለ ቡናው ሲቀዳ ግሩም የሆነ አስደሳች መዓዛ ነበረው ሁለቱ ሰዎች በምቹ ለስላሳ የቆዳ ወንበር ላይ ፊት ለፊት እየተያዩ ነበር የተቀመጡት ዳይሬክተሩ ካንተ ጋር እንድገናኝ ጠይቀውኝ ነበር አለ ጄነራሉ ዳይሬክተሩ ኤድዋርድ ሳንደርሰን በስለላው ዓለም ክበብ ውስጥ ብሩህ አምሮ ያላቸውና ዝነኛ ሰው ናቸው ረራይ የለሽ ጥብቅ የሆኑ ይጭፍሮቻቸው አለቃ ከመሆናቸውም በላይ በመላው ዓለም የተለያዩ የመፈንቅለ መንግስት ሴራዎችን ያቀነባበሩ በህዝብ መሰብሰቢያ ስፍራዎች እጅግ በጣም በጥቂት የሚታዩ ሰው ሲሆኑ ውስጥ ውስጡን በሹክሹክታ ብዙ ይነገርላቸዋል በ17ኛው ቀጠና ባህር ኃይል መረጃ መስሪያ ቤት ውስጥ ለምን ያህል ጊዜ ቆይተሃል ሲል ጄነራል ሮበርትን ጠየቀው ለ15 ዓመታት ሲል ሮበርት መልስ ሰጠ ጄነራሉ ሌላው ቀርቶ ሮበርት የባህር ኃይሉን የመረጃ ጽፈት ቤት መች በአባልነት እንደገባ እንደሚያውቅበት ይገባዋል ከዚህ በፊት ግን ቬትናም ውስጥ አንድ የባህር ኃይል የአየር ተዋጊ ስኳድሮ አዛዥ እንደነበር ካምናለሁ አሁን ጌታዬ ተመተህ ከና አውሮፕላን ተከስክሰህም ነበር ማንም ትተርፋለህ ብሎ የገመተ አልነበረም አለ ጄነራሉ አሁን ተመቶ ወድቆ ነበረ በአደጋው የደረሰበትም እጅግ በጣም የሚቆጠቁጡ ከመሆኑ የተነሳ ሮበርት ሞትን በእጅጉ ነበር የተመኛት ዶክተሩ አጠገቡ ቆሞ የእርሱን ነገር እርሱ ትፈጽሞ አይድንም ሲል ሱዛን ደግሞ ወደ ራሱ ዘንበል ብላ አይኖችን ግለጥ አትሞትም ስትለው ይሰማዋል አስከፊውን ህመም ተቋቁሞ አይኖቹን ሲገልጥ የእንቁላል ቅርጽ ያለው ገጽታ ወፍራም ጥቁር ጸጉር የሚያንጸባርቁ ቡናማ አይኖች ያላት እጅግ በጣም የተዋበች ሴት አጠገቡ ቆማ ማራኪ ፈገግታ ስትመግበው አየ ሊያናግራት በሞከረ ጊዜ ግን የጠየቀው ብርታት ቀላል አልነበረ ጄነራል ሊያርድ እያነጋገረው ነበር ነገር ግን ሮበርት በራሱ ሐሳብ ተውጦ አልሰማውም ይቅርታ ምን አሉኝ አለ ሮበርት አንድ ችግር ገጥሞናል እርዳታህን ፈልጋለን ኮማንደር ጄነራሉ ከመቀመጫው ተነሳና መንጎራደድ ጀመረ አሁን የምነግርህ ጉዳይ በጣም ከፍተኛ ምስጢር ነው እንዲያውም እጅግ በጣም የከበደ ምስጢር ነው አሁን ጌታዬ በትናንትናው ዕለት በስዊስ የአልፕስ ተራራ ላይ አንድ የናቶ የሰሜን አትላንቲክ መከላከያ ድርጅት ንብረት የሆነ የአየር ንብረት መመርመሪያ ባሉን ተከስክሷል በባሉኑም ውስጥ እጅግ በጣም ምስጢራዊ የሆኑ መሳሪያዎች ለሙከራ ተገጥመው ነበር የስዊስ መንግስት በወቅቱ ነቃቅሎ አውጥቷቸዋል ታዲያ እንደ አለመታደል ሆኖ ባሉኑ ሲከሰከስ በስፍራው ተገኝተው የተመለከቱት ጥቂት የአይን ምስክሮች ነበሩ እነዚህ ሰዎች በወቅቱ ስለተመለከቱት አደጋ ለማንም ሰው ምንም ነገር አለማውራታቸው ከፍተኛ የሆነ ጠቀሜታ አለው ለአንዳንድ አገሮች ትልቅ መረጃ ሊሰጥ ይችላልና እየተከተልከኝ ነው ይመስለኛል ጌታዬ እነዚህን ምስክሮች ፈልጌ አግኝቼ ስለተመለከቱት ጉዳይ ለማንም ምንም እንዳያወሩ እንዳስጠነቅቃቸው ነው የፈለጉት በትክክል
ወይም ሙሉ በሙሉ ለዚህ አይደለም የፈለግነ ታዲያ ለምን ዶና አልገባኝም አንተ እንድታደርግልን የምንፈልገው ምስክሮቹን ፈልገ እንድታገኝ ብቻ ነው ከዚያ በኋላ የዝምታውን አስፈላጊነት ጉዳይ ሌሎች እንዲያነጋግሯቸው ይደረጋል ገባኝ ለመሆኑ ምስክሮቹ በሙሉ ስዊዘርላንድ ውስጥ ናቸው ጀነራል ሪያርድ መንጎራዶዱን ተወና ሮበርት ፊት ቆመ አየህ ኮማንደር ይህ ነው ዋናው ችግራችን እነዚህ ምስክሮች እነማን እንደሆኑ ምንም የምናውቀው ነገር የለም ሮበርት አንድ የሳተው ወይም በደንብ ያልተረዳው ነገር ያለ መሰለው ይቅርታ ምን አሉኝ ሲል ጠየቀ ያገኘነው ብቸኛው መረጃ ቢኖር የአየር ንብረት ባሉኑ በተከሰከሰበት ወቅት ምስክሮቹ በአንድ አነስተኛ የቱሪስቶች አውቶቡስ ተሳፍረው እየቦታው ምን ነበር ብሎ ወደ ኬለር ዞር ሲል ኬለርን ፈጠን አለና ኡተንዶርፍ ስዊዘርላንድ አለው አዎ ኡተንዶርፍ ሲደርስ የደረሰውን አደጋ ለመመልከታቸውን ብቻ ነው የምናውቀው አለና ጄኔራሉ ንግግሩን በመቀጠል መንገደኞቹ ከአውቶቡሱ ወርደው አደጋውን ከተመለከቱ በኋላ ጉዟቸውን ሲጨርሱ በየአቅጣጫው ተበተኑ ሮበርትም በዝግተኛ ድምፅ ጄኔራል ሄሊያርድ እነዚያ ሰዎች እነማን እንደሆኑ ወይም ወዴት እንደሄዱ የሚያስረዳ ሪከርድ የለም ነው የሚሉኝ ሲል ጠየቀ ትክክል አለ ጄኔራሉ እና ወደዚያው ሄጄ ምስክሮቹ እንድፈልግ ነው የሚሹት በትክክል እንደሱ እንድታደርግ ነው የፈለግነ አለና ጄኔራሉ ንግግሩን በመቀጠል በከፍተኛ ደረጃ የተመረጥከው አንተነ ግማሽ ደርሰን የሚሞሉ የተለያዩ አገሮች ቋንቋዎች እንደምትናገርና የበሰለ የመስክ ስራ ልምድ እንዳለ ተነግሮኛል ዳይሬክተሩን በጊዜያዊነት ወደዚህ ወደ ብሔራዊ ጸጥታ ወኪል መስሪያ ቤት እንድትዘዋወር ሁኔታዎችን አመቻችተዋል በዚህ ጉዳይ ላይ ከስዊስ መንግስት ጋር በመተባበር እሰራለሁ ብዬ ገምታለሁ አለ ሮበርት የለም ብቻህን ነው የምትሰራው አለ ጄኔራሉ ብቻህን ሮበርት ጠየቀ በዚህ በተሰጠ ተልእኮ ውስጥ ማንንም ጣልቃ ማስገባት የለብህም በዚያ በተከሰከሰ ባሉን ውስጥ ተገጥሞ ስለነበረው መሳሪያ ጠቃሚነትና ሚስጥራዊነት በበቂ ሁኔታ የማስረዳበት ቋንቋ የለኝም የጊዜ ጉዳይ ደግሞ በጣም አጣዳፊ ሲሆን ስለምታደርገው ክትትልና ውጤት በቀን በቀን ለኔ ሪፖርት ታደርጋለህ ይህንን ተናገረና ጄኔራሉ አንድ አነስተኛ ማስታወሻ ወረቀት ላይ የስልክ ቁጥር ጫር ጫር አድርጎ ለኮማንደር ሮበርት ቤላሚ ያቀበለው በዚህ ቁጥር ሌሊትም ሆነ ቀን ልታገኘኝ ትችላለህ ወደ ዙሪክ የምትበርበት አውሮፕላን ተዘጋጅቶ የሚጠብቅ ሲሆን ከዚህ እንደወጣ ወደ መኖሪያ አፓርትመንት ታጅበት ሄድና የምትፈልጋቸውን እቃዎችና አልባሳት በሻንጣ ሸክፈ ወደ አየር ማረፊያ ትወሰዳለህ ሮበርትም በሐሳቡ ወደ ተልኩዬ ከተሰማራው በኋላ ባለወርቅ ቀለም አሳዎችን ማን ይመግብልኛል ብሎ ለመጠየቅ ፈለገናቶ መልሶ ወርቃማ አሳዎች የሉህም እንደሚሆን ያውቀዋልና በባህር ኃይሉ የመረጃ ጽፈት ቤት ኦፊስ ኦፍ ናሽናል ኢንተለጀንሲ ውስጥ በሰራሁበት ዘመን በሰላሳው ዓለም በርካታ ወዳጆች እንዳፈራ አምናለሁ አለ ጄኔራሉ አሁን ጌታዬ ሊረዱኝ የሚችሉ ጥቂት ሰዎች ከአንዳቸውም ጋር ዳታ ለመፈለግ ግንኙነት አታደርግም አለ ጄኔራሉ አቋረጠውና ከማናቸውም ጋር እንድትገናኝ አልፈቅድልህም የምትፈልጋቸው ወይም የምትከታተላቸው ምስክሮች መቼም የልዩ ልዩ ሀገሮች ዜጎች መሆናቸው አያጠራጥርም አለና ፊቱን ዞር አድርጎ ሃሪሰን ሲል ተጣራ ሃሪሰን ኬለር ወዲያው ከመቀመጫው ዘሎ ወደ አንድ የሰነድ ማስቀመጫ ቁም ሳጥን ሄደና መሳቢያውን ስቦ ከፈተው ከውስጡም
አንድ ትልቅ ኤንቨሎፕ አውጥቶ ለሮበርት እየሰጠው በዚህ ኤንቨሎፕ ውስጥ $50,000 ዋጋ ያላቸው የተለያዩ የአውሮፓ ሀገሮችን የገንዘብ ምንዛሪዎች እንዲሁም ሌላ 20,000 የአሜሪካን ዶላር በጥሬው ታገኛለ። ከገንዘቡም በተጨማሪ ሌሎች በርካታ የተለያዩ የሐሰት መታወቂያዎችን ታገኛለ ሲል አስረዳው። ጄነራል ኤሊያርድ ደግሞ አንድ ነጭ መስመር ያለበት ጥቁር አንጸባራቂ የፕላስቲክ ካርድ አውጥቶ ለሮበርት እየሰጠው ይህ ደግሞ የዱቤ መሸመቻ ወይም ክሬዲት ካርድ ሊሆን እሱም ሮበርት የጄነራሉን ገለጻ አቋረጠና አስፈላጊነቱ ያጠራጥረኛል ጄነራል ጥሬ ገንዘቡ በቂ ከመሆኑ በላይ የባህር ኃይል መረጃ ጽፈት ቤት የዱቤ መሸመቻ ካርድ አለኛለ ተቀበለኝ ውሰድ አለ ጄነራሉ በጣም ጥሩ ሮበርት ካርዱን ከጄነራሉ እጅ ተቀበለውና በትኩረት አጠናው ከዚህ በፊት ስሙን ሰምቶት በማያቀው ባንክ ስም የተዘጋጀ ካርድ ነው። የካርዱ ጠርዝ ላይ ደግሞ የስልክ ቁጥር ተጽፎበታል። በካርዱ ላይ ምንም ስም አልተጻፈበትም አለ ሮበርት። ካርዱ የባንክ ቼክ ያህል ዋጋ አለው አለ ጄነራሉ። በካርዱ ለመጠቀም መታወቂያ ማሳየት አያስፈልግም። የምትሸምትበት ሱቅ በካርዱ ላይ የተጠቀሰውን ስልክ ቁጥር ደውሎ እንዲያረጋግጥ ማድረግ ብቻ ነው ያለብህ። ከዚህ ባሻገር በማንኛውም ጊዜና ቦታ ሁሉ ካርዱን ካንተ ሳትለይ ይዘህ መገኘት አለብህ ሲል አስጠነቀቀው። እሺ ጌታዬ። እና ኮማንደር? አቤት ጌታዬ። እነዚያ ምስክሮች ፈልገህ ማግኘት አለብህ። እያንዳንዳቸውን ግዳጅህን በጀመርህን ለዳይሬክተሩ አሳውቃቸዋለሁ ሲል ጄነራል ኤሊያርድ ማብራሪያውን ፈጸመ። ሃሪሰን ኬለር ሮበርትን ከጄነራል ቢሮ እየመራ ይዞት ሲወጣ ከውጭ ኮሪደር ውስጥ አንድ የባህር ኃይል መኮንን ተቀምጦ እየተጠባበቃቸው ነበር። ሁለቱ ሰዎች ብቅ ሲሉ የባህር ኃይሉ ባልደረባ ከመቀመጫው ብድግ ብሎ ተቀበላቸው። ይህ ሻምበል ዱገርቲ ይባላል። እሱም ወደ አየር ማረፊያ አጅቦ ይሄዳል። እንግዲህ መልካም እድል ሊገጠምህ ሲል ኬለር ተሰናበተው። ሮበርትና ኬለር እጅ ለእጅ ተጨባብጠው ሲያበቁ ኬለር ወደ ጄኔራል ቢሮ ተመልሶ ገባ። ዝግጁ ነህ ኮማንደር? ሲል ሻምበል ዱገርቲ ጠየቀ። አሁን ዝግጁ ነኝ አለ ሮበርት። በሐሳቡ ደግሞ ዝግጁ ለምን ሲል ራሱን ጠየቀ። ባለፉት ዓመታት እጅግ አስቸጋሪ የሆኑ የመረጃ ሥራ ተልእኮችን ተወጥቷል። ነገር ግን አንዱም ተልእኮ እንደዚህ የተቃወሰና አስቸጋሪ የሆነ የለም። ቁጥራቸው፣ ማንነታቸው፣ ዜግነታቸው፣ የሚኖሩበት አገር ያልታወቁ የአይን ምስክሮችን ፈልጎ የማግኘት ተልእኮ ተሰጥቶታል። ከግዳጁ ጸባይ አይነት ሲመለከተው የሚገጥመው ዕድል ወይም ውጤት ምን ሊሆን እንደሚችል በእጅጉ አስገራሚ ሆነበት። ሻምበል ዱገርቲ ደግሞ ከተመሰጠበት ሐሳብ እንዲህ በማለት አነቃው። ከዚህ በቀጥታ ወደ መኖሪያ አፓርትመንት፣ ከዚያ በኋላ ደግሞ አንድ ሩሲያ አየር ኃይል ጣቢያ ላይ ወደሚጠብቅ አውሮፕላን ወስደዋለሁ። ሮበርት በእንቢታ ራሱን ነቀነቀና በመጀመሪያ ቢሮ የመድረስ አለብኝ አለው። ዱገርቲ ጥቂት ከአቅማማ በኋላ በጣም ጥሩ ወደ ቢሮ አብረን እንሄዳለን አለ። ሮበርት በጣም ተገረመ። ከእይታቸው ቢሰወር ፈጽሞ የሚያምኑት መስሎ ታዩ። ግን ለምን? አንድ ባሉን መከስከሱን ስለተረዳ ፈጽሞ ስሜት የማይሰጥ ጉዳይ ሆነበት። ከእንግዳ መቀበያው ባንኮኒ ሲደርስ ከጸሐፊው እጅ ሻንጣውን ተቀብሎ በሻምበሉ ታጅቦ ከአዳራሹ ሲወጣ የሚያንዘፈዝፈው ውርጭ ተቀበለው። የግል መኪናው ደግሞ ከቆመበት ቦታ ላይ ተወስዳ በምትኩ አንድ ማራኪ ሽንጥር ረጅም አውቶሞቢል ቆማ አገኘ። አንተ እስክትመለስ መኪናህን አስፈላጊውን ጥንቃቄ እናደርግላታለን፣ እኛ በዚህኛው እንሄዳለን አለ ሻምበል ዱገርቲ። ሮበርት ነገሩ ሁሉ የሚረብሽ ሆነበት። ወደ ባህር ኃይሉ የመረጃ ጽህፈት ቤት በአውቶሞቢል መንገዳቸውን ቀጠሉ። ደካማዋ ፀሐይ ዝናብ ባዘሉ ጥቋቁር ደመናዎች ውስጥ እየጠለቀች ነው።
በብዙ መልኩ የዛሬው ቀን አስከፊ ሊሆን ነው ሲል ሮበርት በሐሳቡ ደመደመ። ከድርሰት ዓለም በዚህ ከድርሰት ዓለም በተሰኘው ዝግጅታችን የተለያዩ ልቦለዶችና ግጥሞችን እንዲሁም አዝናኝና አስተማሪ ስነ ጽሑፎችን እናቀርባለን። እርሶም ከወደዱን ላይክ፣ ሼር፣ ሰብስክራይብ እናመሰግናለን።